ሰላም ጤና ይስጥልን የተከበራችሁ የሰሙንኛ ቤተሰቦች በእያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ያለን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ መረጃዎችን እንዲደርሱ ያድርጉ። ቻናላችንን እንደሚታወቀው ሰሙንኛ ጉዳዮች ትኩረቱን አድርጎ መረጃዎችን ወደናንተ ያቀብላል። እኛም ለዛሬ በአለማችን ላይ ትኩረት ከተደረገበት የኬንያ ምርጫ ዙሪያ ሰፋ ያለ መረጃ ወደናንተ እናደርሳችኋለን። መረጃውን ወደናንተ በማድረሱ በኩል አዲስ አለማየሁ ቆይታ አድርጋለሁ። በእያላችሁበት ሰናይ ጊዜ። የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ በምስራቅ አፍሪካዊቷ ኬንያ ላይ ከፍተኛ ፉክክር ባስተናገደው ምርጫ በማሸነፍ የተጠበቁ ውጤቶችን ፉርሻ አድርገዋል። ያሸነፉበት ውጤት ልዩነት በጣም የጠበበን አስደናቂ እንዲሁም ከምርጫ ኮሚሽኑ 7 አባላት መካከል 4ቱ የምርጫውን ውጤት አልቀበልም በሚል ውድቅ ማድረጋቸው አወዛጋቢ አድርጎታል። በዋናው የድምጽ መቁጠሪያ ማዕከል ቦማስ የተመሰቃቀሉ ትዕይንቶች ተስተናግደዋል። የኬንያ ምርጫ ኮሚሽን ኃላፊ ዋፋላ ቼፑካቲ ተመራጭ ፕሬዝዳንቱ ውጤት ሊያሳውቁ በነበረበት ወቅት በመድረኩ ዙሪያ ሹክሹክታ ተፈጠረ። ሽኩቻው እስኪረጋጋ ድረስ የጠበቁ ሲሆን የጸጥታ ኃይሎችም ሲራወጡ ታይተዋል። ቼፑካቲ በኋላ ተመልሰው መጥተው ዊሊያም ሩቶ 5ኛው የኬንያ ፕሬዝዳንትነት መንበሩን ማሸነፋቸውን ገለጹ። ምርጫው ነጻና ፍትሐዊ መሆኑን አበክረው ተናግረዋል። ይፋዊ ውጤቱ እንደሚያሳየው ሩቶ ዋነኛ ተቀናቃኛቸው በሆኑት ራይላ ኦዲንጋ ጠንካራ ይዞታም ድል ተቀናጅተዋል። በተጨማሪ ከራይላ ጋር በምክትልነት የተወዳደሩት ማርታ ካሩዋ እንዲሁም የተሰናባቹ ፕሬዝዳንት ኡሁሩ ኬንያታ የፖለቲካ እምብርት በሆነችው ማውንት ኬንያ ያገኙት ድምፅ ከፍተኛ ነው። እነዚህ ያልተጠበቁ ሁነቶች ዊሊያም ሩቶን አሸናፊ አድርገዋቸዋል። ሩቶ በሁለቱም ታላላቅ የፖለቲካ ስርወ መንግስት ኦዲንጋዎችና ኬንያታ ቁጥጥር ስር ናት በሚሏት ሀገራቸው ኬንያ የሁለቱም ቤተሰቦች በስልጣን ለመቆየት መታገላቸውንና ራሳቸውንም ከዝቅተኛ ቦታ ተነስተው ከፍ ያለ ቦታ ደረጃ ላይ እንደደረሱ ድል አድርገዋልም ብለዋል። ይህ ትርክታቸውም በበርካታ ኬንያውያን ወጣቶች ዘንድ ከፍተኛ ተቀባይነትንም አስገኝቶላቸዋል። የ55 ዓመቱ ዊሊያም ሩቶ በዚህ ምርጫ ከፍተኛ ተፎካካሪ የሚባሉት እጩ ናቸው የገጠሟቸው። በተጨማሪ ራይላ ኦዲንጋም ባልተለመደ ሁኔታ የረጅም ጊዜ ተቀናቃኛቸው የነበሩት ፕሬዝዳንት ኡሁሩ ኬንያታንም ድጋፋቸውን ሰጥተዋቸዋል። ኡሁሩ በምርጫ ዘመቻ ወቅት ዊሊያም ሩቶን የማይታመኑ ናቸው ሲሉ ወርፈዋቸዋል። አሁን ያ ሁሉ አልፎ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ኩራታቸውን ዋጥ አድርገው በአንድ ወቅት ምክትላቸው ለነበሩት ዊሊያም ሩቶ ስልጣናቸውን ማስረከብ አለባቸው። ሆኖም ውጤቱን የራይላ ኦዲንጋ ደጋፊዎች የተጭበረበረ ነው በሚል አልተቀበሉትም። ይህም የዚህ ምርጫ መጨረሻ ለመሆኑን ማሳያ ነው። የራይላ ደጋፊ ብቻ አይደሉም። አብዛኞቹ የምርጫ ኮሚሽነሮች ከሰባቱ አራቱ ይህንን የምርጫ ውጤት ግልጽነት የጎደለው በመሆኑ ውጤቱን በኃላፊነት ለመውሰድ አንችልም በማለት የራይላ ደጋፊዎች አቋም ያጠናከረ ንግግር አድርገዋል። ቻፑካቲ ግን ውጤቱ የኬንያ ምርጫ የሚያንጸባርቅ ነው ሲሉ ጽኑ አቋማቸውን አሳውቀዋል። ማስፈራራትና ትንኮሶች ቢደርሱብኝም እናንተ ፊት ለመቆም ችያለሁ። ኃላፊነቴ በሀገሪቱ ህገ መንግስት መሰረት ተወጥቻለሁ ሲሉ ቼፑካቲ ተናግረዋል። የዊሊያም ሩቶም በጠባብ ልዩነት ማሸነፍ እንዲሁም በኮሚሽኑ ውስጥ ያለው መለያየት አገሪቱ መከፋፈሏን እንደሚያሳይ ምንም ጥርጥር የለውም። በቀጣይ ዊሊያም ሩቶ እንዴት መንግስታቸውን እንደሚመሰርቱና አገሪቱን በአንድነት እንደሚመሩም የቤት ስራቸው ይሆናል። ብሔር በኬንያ ፖለቲካ ውስጥ ትልቅ ስፍራ ያለው ከመሆኑ አንጻር ዊሊያም ሩቶ መንግስታቸውን የኬንያ ዋና ብሔሮችን በተለይም ኦዲንጋ የመጡበት ብሔር ሉዋን መወከሉን ማረጋገጥ አለባቸው። የሉ ብሔር በኬንያ ታሪክ የፕሬዝዳንትነቱን ቦታ ተቆጣጥሮ አያውቅም። እናም ከካልጂን ብሔር የተወለዱት ዊሊያም ሩቶ አሸናፊ መሆናቸው ብሔሩ ከፖለቲካና ከመሪነት እንደተገለለ እንዲሁም ቁጣዎችን ሊፈጥር ይችላልም ተብሏል። ሩቶ በድል ንግግራቸው ከሁሉም መሪዎች ጋር እንደሚሰሩና አገሪቱ አንድነትና የበለጸገች እንድትሆን እንደሚጥሩ ተናግረዋል። አሸናፊው ከመታወጁ በፊት ራይላ ኦዲንጋ በስልክ አግኝተዋቸው እንደነበርና ውጤቱ ምንም ይሁን ምን መነጋገር እንዳለባቸው መስማማታቸውን ሩቶ ተናግረዋል። ራይላ ኦዲንጋ እስካሁን በውጤቱ ላይ ምንም አስተያየት ከመስጠት የተቆጠቡ ሲሆን ውጤቱ በይፋ ከሚገለጽበት ስፍራ ድርሻ አላሉም። ከዚህ ቀደም እንዳደረጉት ውጤቱ በፍርድ ቤት ይሞግቱት እንደሆነ እስካሁን ግልጽ አይደለም። ራይላ ኦዲንጋ ከዚህ ቀደም በአራት ምርጫዎች ተሸንፏል። በዘንድሮ ምርጫ ፕሬዝዳንቱ ኡሁሩ ኬንያታ ለእሳቸው ከፍተኛ ቅስቀሳ በማካሄድና መራጮቹ ለሩቶ ድምፃቸውን እንዲሰጡ በማሳሰባቸው የአሁኑን ምርጫ ሊያሸንፉ ይችላል የሚል ከፍተኛ ግምት ተሰጥቷቸውም ነበር። ፕሬዝዳንቱ ኡሁሩ በምርጫ ዘመቻ ወቅት ሩቶን በዚህ ምርጫ ለመደገፍ የገቡትን ቃል ማፍረሳቸውን አምነዋል። ምክትል ፕሬዝዳንት ዊሊያም ሩቶ ሹፌር እያሽከረከረ ያለ እቃዎችን ከመኪና እያወጣ ከሚጥል ረዳት ጋር በማነጻጸር
ተግባራቸው ምክትል እንደሆነ አስረድቷል። ሩቶ በበኩላቸው ኦሩኬንያታ ራይላ ኦዲንጋን በመደገፍ የምርጫ ቅስቀሳ ያደረጉት የአሻንጉሊት ፕሬዝዳንትነት ስለሚፈልጉ ነው ብለው ያምናሉ። የ77 አመቱ ራይላ ኦዲንጋ በሚቀጥለው በአውሮፓውያኑ 2027 ለሚካሄደው ምርጫ ለስድስተኛ ጊዜ ለፕሬዝዳንትነት ይወዳደሩ እንደሆነ ግልጽ የሆነ ነገር የለም። በአገሪቱ ካሉ ከፍተኛ የበቆሎ አምራች አንዱ የሆኑት ዊሊያም ሩቶ ለመጀመሪያ ጊዜ በተወዳደሩበት ፕሬዝዳንታዊ ምርጫ ማሸነፍ ችለዋል። በአውሮፓውያኑ 2013 በ50 አመታቸው ፕሬዝዳንት የሆኑት ኦሩ ኬንያታን በመከተል ሁለተኛ ወጣት ፕሬዝዳንት ይሆናሉ። ከሁለት አስርት ዓመታት በፊት በገዢው ፓርቲ የወጣቶች ክንፍ ውስጥ በመሳተፍ የፖለቲካ ህይወታቸውን ሀብለው የጀመሩት ዊሊያም ሩቶ ኃይለኛም ተናጋሪም ናቸው። በዚህ የምርጫ ዘመቻ ወቅትም የበርካቶችን ቀልብ መሳብ ችለዋል። በሀገሪቱ የባህር ጠረፍ ምዕራብና ሰሜን ምስራቅ ክፍሎች የሚገኙትን የኦዲንጋን ደጋፊዎች ይዞታዎችንም ድምፅ ማግኘት ችለዋል። በኬንያ ከፍተኛ ድምፅ ሰጪ የሆነው የኩኩዩ ህዝብ እምብርት በሆነው የፕሬዝዳንት የኡሁሩ ኬንያታ ጠንካራ ይዞታ ማሸነፋቸውን ድሉን ይበልጥ አስደናቂ አድርጎታል። የሩቶ ፓርቲ በዚሁ ክልል ለፓርላማ፣ ለሴኔት እና ለአስተዳደርነት በተካሄደው ምርጫ ከፍተኛውን ቦታ በማግኘት የኡሁሩ ኬንያታም ጄፒኤልኤ ፓርቲ ማሸነፍ ችሏል። በፕሬዝዳንታዊ ምርጫም በማርታ ካሩዋና በኡሁሩ ኬንያታ የምርጫ ክልል ውስጥ ራይላ ኦዲንጋን አሸንፏል። ከምርጫው በፊት በማውንት ኬንያ የሚገኘው ነዋሪዎች ለቢቢሲ እንደተናገሩት ልጃቸው ኡሁሩ ኬንያታ በአውሮፓውያኑ 2013 ምርጫ በመደገፍ የተገባውን ስምምነት እንደሚያከብሩ ነበር። አሁን በኩኩዩ ህዝብ ዘንድ ስማቸው ለጎደፈው ለተሰናባቹ ፕሬዝዳንት ይህ ኡሁሩ አሳፋሪ ውድቀት ነው። የሽማግሌዎች ማህበር ሰብሳቢ የሆኑት የኡሁሩ አጎት ልጅ ሩቶን እንደሚደግፉ ተናግረዋል። የሩቶ ድል በአብዛኛው የድጋፍ መሰረታቸው በሆነው ወጣቱ ዘንድ ከፍተኛ ደስታን ያስገኘ ነው። ሩቶ ሀስለር ኔሽን የሚለውን ሀረግ የፈጠሩ ኑሯቸውን ለማሸነፍ ደፋ ቃና እያሉ የሚታገሉ ወጣቶችን ለማመልከት ሲሆን ለአገራቸው ምጣኔ ሀብትም ከታች ወደ ላይ የሚሄድና ድሆችን የሚጠቅም ስትራቴጂ እንደሚከተሉ ቃል ገብተዋል። ፕሬዝዳንቱ የገቡትን ቃል መፈጸም ይኖርባቸዋል። በኬንያ ከ18 ዓመት እስከ 34 ዓመት ባለው የዕድሜ ክልል ውስጥ ያለው የስራ አጥ ቁጥር 40 በመቶ የሚጠጋ፣ ኢኮኖሚው በየአመቱ 800 ሺህ ወጣቶችን ወደ ስራ ለማስገባት የሚያስችል በቂ ስራ እየፈጠረ ካለመሆኑ ጋር ተያይዞ ፈታኝ ስራ ይጠብቃቸዋል። በኬንያ ፕሬዝዳንታዊ እጩ ዋነኛ ተቀናቃኝ የነበሩት ራይላ ኦዲንጋ የምርጫ ውጤቱን አልቀበልም ብለዋል። የሀገሪቱ የድንበር እና ምርጫ ኮሚሽን አምስተኛው ፕሬዝዳንታዊ ምርጫ ያሸነፉት ምክትል ፕሬዝዳንት ዊሊያም ሩቶ መሆናቸውን አስታውቆም ነበር። ይሁን እንጂ የቀድሞ ጠቅላይ ሚኒስቴርና በወቅቱ ፕሬዝዳንት ኡሁሩ ኬንያታ የሚደገፉት ራይላ ኦዲንጋ የምርጫ ውጤቱን ውድቅና ተቀባይነት የሌለውም ብለዋል። ራይላ በሰጡት መግለጫ የኮሚሽኑ ዋና ሰብሳቢ ዋፋላ ቼፑካቲ ይፋ ያደረጉትን የምርጫውን ውጤት ውድቅ ለማድረግ ወደ ፍርድ ቤት እንደሚያቀኑም ገልጿል። ራይላ የኮሚሽኑን ዋና ሰብሳቢ ዋፋላ ቼፑካቲን አምባገነን ብለው በመጥራት አጥብቀው ተችተዋቸዋል። ትናንት ቼፑካቲን ይፋ ያደረጉትን ፕሬዝዳንታዊ ምርጫ ያለ አንዳች ቅድመ ሁኔታ ሙሉ በሙሉ አልቀበልም ብለዋል። ራይላ ከፍተኛ ድጋፍ ያላቸው ራይላ ኦዲንጋ የምርጫውን ውጤት አልቀበልም ማለታቸው በሀገሪቱ ምርጫውን ተከትለው ግጭት እንዲቀሰቀስ ሊያደርግ ይችላል የሚሉ ስጋቶች ከአሁኑ አይለዋል። ራይላ የኮሚሽኑ ዋና ሰብሳቢ የምርጫ ውጤቱን ይፋ ሲያደርጉ የሀገሪቱ ህገ መንግስትን በመተላለፍ ትልቅ የህግ ጥሰት ፈጽመዋልን ብለዋል። የቀድሞ ጠቅላይ ሚኒስቴርን ጨምረው በገለልተኛ የድንበርና ምርጫ ኮሚሽን ኮሚሽነሮች መካከል ልዩነት እያለ ዋፋላ ቼፑካቲን የምርጫ ውጤቱን ይፋ ማድረጋቸው ስህተትም ነው ተብሏል። የኬንያ ፕሬዝዳንታዊ ምርጫን ያስፈጸመው ገለልተኛ የድንበርና ምርጫ ኮሚሽን ሰባት ኮሚሽነሮች ያሉ ሲሆን ከነዚህ መካከል አራቱ በፕሬዝዳንታዊ ምርጫ ውጤቱ አለመስማማታቸውን በሰጡት መግለጫ ተናግረዋል። ኮሚሽነሮቹ በሰጡት መግለጫ ግልጽነት የጎደለው በመሆኑ ለውጤቱ ኃላፊነት መውሰድ አንችልም ብለው ነበር። አራቱ ኮሚሽነሮች ዋፋላም ቼፑካቲ ትናንት ይፋ ያደረጉትን አራቱ እጩዎች ያገኙት አጠቃላይ የድምፅ አማካኝ ውጤት ድምር ከ100% በላይ ሆኗል። አራቱ ኮሚሽነሮች ዋፋላ ቼፑካቲኒ ትናንት ይፋ ያደረጉት አራቱ እጩዎች ያገኙት አጠቃላይ የድምፅ አማካኝ ውጤት ድምፅ ከ100% በላይ ነውም ተብሏል። የቀድሞ ጠቅላይ ሚኒስቴር የምርጫውን ውጤት አልቀበልም ይበሉ እንጂ ዋፋላ ቼፑካቲን ትናንት ምርጫውን ውጤት ይፋ ሲያደርጉ ውጤቱን የኬንያን ፍላጎት የሚያንጸባርቅ ነው ሲሉ አቋማቸውን አሳውቀዋል። ማስፈራራትና ትንኮሶች ቢያደርሱብኝም እናንተ ፊት ለመቆም ችያለሁ፣ ኃላፊነትን በአገሪቱ ህገ መንግስት መሰረት ተወጥቻለሁ ሲሉ ቼፑካቲኒ ተናግረዋል። ቼፑካቲ ፕሬዝዳንታዊ ውጤቱን ይፋ ባደረጉበት ጊዜ
በምርጫው ሂደት ላይ ማስፈራራቶች፣ ዛቻዎችና ትንኮሳዎች ቢያደርሱብኝ እናንተ ፊት ለመቆም ችያለሁ፣ ኃላፊነቴን በሕገ መንግስቱ መሰረት ተወጥቻለሁ ሲሉ ተናግረዋል። በተመሳሳይ ምርጫውን እንዳሸነፉ የታወጀላቸው ዊሊያም ሩቱ የምርጫ ኮሚሽኑ ባልደረቦች ተአማኒ በሆነ መልኩ ምርጫውን ማስፈጸም መቻላቸውን አድናቆታቸውን ገልጸዋል። የተወደዳችሁ አድማጮቻችን መረጃውን እያጠናቀር ነው ከቪኦኤ እና ከቢቢሲ ነው። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም